سلام دينا تشوف دينا ورا بشجر قناة بيتسوي تشاتين غرين دمي تابعك وخاف مفتشك عن قاتشين بتجمعري ليلوتش عن قاتشين ممر بتأم بزيس راد ليلوتشين كفترونا الكذب بشجر دمو ليلا قربني لما جوابات كلا لا رجلنا إن بمسمى لكتن غري عدي سبب أوس تطلعي إنترناشونال عن قاتشين يت ممر دمي تشلونا بس إنت بركة فيها ممر دمي تشلوا سيات شالو أني سارون بالالو تكتاتل نيهاو Bonjour, hola, salam alaikum, hello, welcome to VVIP personal language and computer classes. ተመልካቾች አሁን የምንገኘው 22 ታውን ስኩዌር ህንጻ 8ኛ ፎቅ ላይ ይማሩ አካዳሚ ነው። እሷ ደግሞ ራሷን ታስተዋውቅና የእንግሊዘኛ ኮርስ አሰጣጣቸውን ታሳየናለች። እሺ ሰላም ግናስትሊ አመሰግናለሁ። እኔ ሊዲያ በላይ እባላለሁ። በይማሩ አካዳሚ መምህርና ምክትል ስራ አስኪያጅ ነኝ። በጣም አሪፍ። እስኪ ስለ ይማሩ አካዳሚ አንዳንድ ነገር በይን። የምትሰጫቸውን የእንግሊዘኛ ኮርሶች እንዴት እንደምትሰጣቸው የስንት ጊዜ ኮርሶች እንደሆኑ እሱ ንገረኝ። ኦኬ በጣም ጥሩ። ይማሩ አካዳሚ እንደዚህ ትምህርት ቤት ከመሆኑ በፊት ለፓስት 3 አመታት ወይም 2 አመታት አካባቢ በኦንላይን ወይም በዩቲዩብ በተለያዩ ፕላትፎርሞች እንግሊዝኛ ኮርሶችን ብቻ ይሰጥ ነበር ማለት ነው። እና ከብዙ ጥያቄዎች በኋላ ነው ይማሩ ወደ ትምህርት ቤት እንትን ያለው ማለት ነው። ፕሮጀክት ይከፈታል ትምህርት ቤት ይሆን ነው። አዎ። እና ትምህርት ቤት ከሆነ ደግሞ አንድ አመት አሳልፏል። እና ሶ ፋር ያለውም ነገር እንግሊዝኛ በግሩፕም በግልም ነው እናስተምረው። ኦኬ በጣም አሪፍ። አንድ ሰው እንግዲህ እንግሊዝኛ ለመናገር ምን ያክል ጊዜ ነው ሊፈጅበት የሚችለው እዚህ ይማሩ አካዳሚ ሲማር? ኦኬ እንደ ተቋም እንደ ካሪኩለም ብለን ያዝነው ያለ 6 ወር አንድ ሰው በደንብ እንግሊዝኛ ችሎ ተግባቢ ይሆናል ብለን የምናስብበት ፍሬም ኦፍ ታይም 6 ወር ነው። ከ3 ወር እስከ 6 ወር ባለው ጊዜ ተግባቦትና ስኪል የሚባለው ኮሚኒኬሽን ስኪል የሚባሉትን ያዳብራል ነው። ለዛም ነው እኛ አንድ ኮርስ ጠቅላላ አድርገን ስንሰጥ ለ3 ወር ነው የምንሰጠው አንድ ኮርሳችን ግሩፕ ክላሳችን። እስኪ ክፍሎችን ያሳይሽን ደግሞ የተቀረው ነው። እሺ ሄ ማለት ግሩፕ ክላስ የምናስተምርበት ማንኛውም አይነት ግሩፕ ክላስ ሲኖርን እዚ ክላስ ውስጥ ነው የምናስተምረው። እንደምታዩ በጣም ፍሬንድሊ የሆነ ኢንቫይሮንመንት ነው ያለው። ፕሮጀክተራችን ግራፊክስ ዲዛይን እና የዲጂታል ማርኬቲንግ ክላሶች እናስተምራለን። ኖርማሊ በመጻፍም ደግሞ በእንግሊሽ ክላስ እናስተምራለን ማለት ነው። በጣም አሪፍ። ከስንት ተማሪ እስከ ስንት ተማሪ ነው በቁጥር ደረጃ እዚ ኦፕን ክላስ ውስጥ የሚገኘው? አሁን ለምሳሌ አንድ ግሩፕ ብለን ምን መሰረተውኛ 6 እና ከዛ በላይ ተማሪ ሲሆን ነው 6 እስከሚሆኑን መዘገብና እንግሊሽ ክላስ ሲሆን ማለት ነው ማንኛውም ክላስ ሲሆን 6 እና ከዛ በላይ ተማሪዎች አድርገን ምን መዘገበው እና ከ10 በላይ እስከ 20 ተማሪ ለምን ድረስ በአንድ ጊዜ ክላስ ውስጥ ይገኛሉ ማለት ነው። በጣም አሪፍ። በሳምንት ምን ያክል ቀን ነው የምታስተምሩት? 6 ወር ለ6 ወር እኛ የራሳችን ስኬጁል አለን። ለምሳሌ ሰኞ፣ ሮብ፣ አርብ ወይም ማክሰኞ፣ ሐሙስ፣ ቅዳሜ ይሆናል ማለት ነው። በእኛ ስኬጁል መሰረት የሚሄዱ ተማሪዎች ከሆኑ ያ ማለት ግሩፕ ክላስ ከሆኑ ማለት ነው። ግን ፐርሰናል ከሆኑ የራሳቸውን ሰዓትና ጊዜ ስለምናከብርላቸው አት ኤኒ ታይም መምህር ተመድቦላቸው ነው። ፕራይቬት ሲሆን ያው በራሳቸው ፍላጎት በራሳቸው ጊዜ ነው የሚሄደው ፍላጎት። አዎ። ግን እኛ እንነግራቸዋለን። አሁን ለምሳሌ የሚመቻቹ ቀን ሰኞ፣ ሮብ፣ አርብ ከሆነ በሳምንት 3 ቀን ወይም በሳምንት 2 ቀን የሚባል ስኬጁል አለን። በ8 ክሬዲት አወር እና በ12 ክሬዲት አወር ነው የምናስተምረው እና እነሱ የተመቻቸውን ይመርጡና ለምሳሌ ኤምባሲ ከሆነ ቀጠሮ የደረሰበት ምናምን ሲሆን በቶሎ ለመጨረስ ምናምን ፕራይቬት ያደርጉትና ክላሱን በ8 ቀን በ12 ቀን ምናምን እንዲህ በቀናት የመጨረስ እንትን አላቸው። እስኪ ደግሞ ሌሎችም ክላስ ያላቸው ክላሶች ፐርሰናል ክላሶች ላሳይሽ። ይሄ ደግሞ ፕራይቬት ተማሪዎቻችን በግላቸው የሚማሩበት ክላስ ነው። ፕራይቬት ብቻቸውን ሲሆን እነሱና መምህራቸው ብቻ ነው የሚሆነው። ግን ሚኒ ግሩፕም አድርገው ደግሞ ከጓደኞቻቸው ጋር ከሲብሊንጋቸው ጋር ከፈለጉት ሰው ጋራ በእነሱ ፍላጎት ማለት ነው። አዎ በራሳቸው ፍላጎት እስከ 4 ተማሪ ሆነው መማር ይችላሉ። እና እዚህ ፐርሰናል ክላስ ውስጥ የምንሰጣቸው ክላሶች ደግሞ እነ አይልትስ፣ ዱሊንጎ፣ ኤስኤቲ ቶፍል መውሰድ የሚፈልጉ ኢንተርናሽናል ኤግዛሚኔሽን የሚወስዱ ተማሪዎችን እነሱን
በግልስ ለሆነ ምን ይዛቸው ለዛ ነው ፐርሰናል አድርገን እናስተምራቸው። እሺ እንግዲህ እዚ ማሩ አካዳሚ መጥቶ እንግሊዘኛ መማር ለሚፈልግ ሰው ክፍያው እንዴት ነው? የአይኤልቲኤስም ቋንቋም ፕራይቬትም ግሩፕም እስኪ ዘርዘር አድርገሽ ንገሪኝ። እሺ እንግሊሽ ግሩፕ በወር 2000 ብር ነው ክፍያው እና ለሶስት ወር ነው እንዳልኩሽ አንድ ሙሉ ፓኬጅ ማለት 3 ወር ነው እና ለ3 ወር 6000 ብር ነው የሚሆነው ማለት ነው። ነገር ግን አንዴ ክፍያውን በጠቅላላ አንድ ጊዜ ለሚከፍል ተማሪ ዲስካውንት ይኖራል ማለት ነው። 10% ዲስካውንት አለ። ለሌሎችም ክላሶች እንደዛው ሚኒ ግሩፕ ሲሆን ማነው ፐርሰናል ሲሆን ደግሞ ያው ክፍያቱ ትንሽ ይጨምራል። ኖርማል ቋንቋ እንደዚህ ኖርማል እንግሊሽ ከሆነ የሚፈልጉት ቀደም ሲል እንደነገርኩሽ በሳምንት 3 ቀን ወይም በሳምንት 2 ቀን ነው የሚሆነው ፕሮግራሙ። በሳምንት 2 ቀን ማለት 8 ክሬዲት አወር ነው እናስተምረው። 8 ክሬዲት አወር ሲሆን 3600 ብር ነው ለአንድ ተማሪ ማለት ነው። ክሬዲት በወር እንትን ሲሆን ደግሞ ክሬዲት አወር ሲጨምር ወይም በሳምንት 3 ቀን ሲሆን ደግሞ 5400 ብር ፐር ስቱደንት ነው እናስከፍለው። ይሄኛው የእንግሊዝኛ ቋንቋ ማለት ነው። ይሄኛው የእንግሊዝኛ ቋንቋ ነው። የአይኤልቲኤስ እና ኤስኤቲ ቶፍል መዘጋጃዎች ነው። ነገር ግን አሁን ለምሳሌ የእንግሊዝኛ ቋንቋው ላይ በሚኒ ግሩፕ ለምሳሌ አብረው ሌሎች ተማሪዎች አምጥተው አብረው የሚማሩ ከሆነ እንደዛው 5% እያለ በጨመሩት ተማሪ ቁጥር እንትን ዲስካውንት አለው ማለት ነው። እስከ 4 ተማሪ 5% 5 10 15 እያለ ይሄዳል ማለት ነው። እስከ 15% እንግዲህ እዚህ እንግሊዘኛ መማር ለሚፈልግ ሰው ምን ምንድነው ይዞ መምጣት ያለበት? ወይስ የራሳችሁ መጽሐፍ ፕሮቫይድ ታደርጋላችሁ? ከምንድን ነው የምታስተምሩት? መጽሐፎች ፕሮቫይድ ገና ማድረግ አልጀመርንም እንደነገርኩሽ። አንድ አመታችን ነው ገና እንደ ትምህርት ቤት ከተቋቋምን ማለት ነው። ስለዚህ መጽሐፍ ፐብሊሽ ማድረግ የመጨረሻ አሁን ስራችን ገና የራሳችን መጽሐፍ ቀርጸን እንትን ብለን ስለሆነ፣ ነገር ግን ተማሪዎቻችንን ፕሮቫይድ የምናደርጋቸው በሶፍት ኮፒ ነው። ማንኛውም ይማሩ ጋር መጥቶ የሚማር ተማሪ ቤቱ ሄዶ በቴሌግራም ወይም በሚመቸው ፕላትፎርም እንደገና ሆምወርክ ይሰራል። ከፍተኛ የሆነ ፎሎ አፕ አለው ማለት ነው። እና ተማሪው እዚህ ስለመጣና ስለተማረን ብቻ ሳይሆን ልክ ኦንላይን እንደሚማሩ ተማሪዎቻችን፣ በነገራችን ላይ ኦንላይንም እናስተምራለን እና ኦንላይን እንደሚማሩ ተማሪዎቻችን ሁሉ ፋይል ሶፍት ኮፒዎች ይማራሉ፣ ፎሎ አፕ ያደርጋሉ፣ በደንብ እንትን ይላሉ ማለት ነው። እሺ እንግዲህ እዚህ ይማሩ እንግሊዝኛ ለመማር የሚመጣ ሰው የትምህርት ደረጃው ይጠበቅ ምን ያክል የትምህርት ደረጃ ይጠበቅበታል ከተጠበቀበት እና እድሜስ? ማንኛውም ትምህርቱ እድሜው ለትምህርት የደረሰ ሰው ይማሩ መጥቶ እንግሊዝኛ ቋንቋ ለመማር መመዝገብ ይችላል። ምክንያቱም ቋንቋ በባህሪው ምንም አይነት ሌላ እንትን የሚፈልግ አይደለም። ዝም ብለሽ እንዲሁ በደመ ነፍስ የምትማሪው ነገር ነው ማለት ለመግባባት የምትማሪው ነገር ስለሆነ ምንም አይነት የትምህርት ስኬል ምናምን አያስፈልገውም። ትምህርት ፍላጎትና እድሜ በቂ ለትምህርት በቂ የሚባል እድሜ ለምሳሌ ከአራት ዓመት በላይ። በጣም አሪፍ። እዚህ እንግሊዝኛ ኮርሳቸውን ካጠናቀቁ በኋላ ወይም ደግሞ ቅድም እንዳልሽኝ አይኤልቲኤስ ኤስኤቲ ኮርሶች አሏችሁ በዛም ታዘጋጁበት እና ሰርተፍኬት አላችሁ ወይ? ሰርተፍኬት እንሰጣለን። የሶስት ወር ኮርሳቸውን ካጠናቀቁ በኋላ እንደገና ደግሞ የስድስት ወር ሲያጠናቀቁ በሁለት አይነት እንትን ነው ተርም ነው የምንሰጠው። የሶስት ወር ከፈለጉ የሶስት ወር አጠናቅቄ ነው የምወስደው ካሉ የሶስት ወር እንሰጣለን። አለም ደግሞ ስድስት ወር የሚቀጥሉ ከሆነ የስድስት ወር ሰርተፍኬት እንሰጣለን እና ለሁሉም ኮርሶች ሰርተፍኬት አለን። በጣም አሪፍ። እሺ እናመሰግናለን። እንግዲህ ቁጥራችሁንም ስክሪን ላይ ማስቀመጣችን አይቀርም፣ መማር እንደሚፈልግ እናንተ ኮንታክት ያደርጋችኋል። እሺ፣ እኔም በጣም ነው የማመሰግነው። ተመልካቾች እንግዲህ በይማሩ አካዳሚ የነበረን ቆይታ ይህን ይመስል ነበረ። አሁን ደግሞ ወደ ቀጣይ ቤት እንሄዳለን። አብራችን ሆኖ ውድ የኑሮ በሸገር ቻናል ቤተሰቦቻችን የተለያዩ ምርትና አገልግሎቶችን በመቃኘት በርካታ ተመልካቾችን ባተረፈው ቻናላችን በተመጣጣኝ ዋጋ ምርትና አገልግሎቶን እንዲያስተዋውቁ ጋብዘኖታል። በስልክ ቁጥር 0955929622 በመደወል ያናግሩን። የተለያዩ አይነት አማራጮችንም ያገኛሉ። ተመልካቾች አሁን የምገኘው ከጎላጉል ወደ መገናኛ ወደሚወስደው መንገድ ናዝሬት ህንፃ 3ኛ ፎቅ ላይ VVIP ቋንቋና ኮምፒውተር ትምህርት ቤት ነው። እሱ ደግሞ ራሱን ያስተዋውቅና ስለ ትምህርት ቤቱ አንዳንድ ነገሮችን ይነግረናል። እሺ ዳንኤል እባላለሁ።
ቋንቋ ትምህርት ቤት ባለቤት ነኝ እና ቋንቋ ትምህርት ቤታችን VVIP ይባላል። VVIP ማለት very very important person ለማለት ነው የተሰጠው ስያሜ። ማለት ምን አይነት ሰዎች ላይ ነው የምንሰራው? በግል ብቻ የሚለውን ትሬኒንግ ነው የምንሰጠው ማለት ነው። በተለያየ ቋንቋ መማር የሚፈልጉ ተማሪዎች በቡድን ነበር የተለመደው መማር የማስተማሩ ሂደት። በክላስ ላይ ነው ግን ኢንዲቪጁዋሊ አንድ ሰው ላይ መስራት ልክ በሆነ ሞር ኢፌክቲቭ ለመሆን አንድ ሰው ለምሳሌ የሚያስፈልገውን ነገር ወይም ደግሞ በክምና ብናየው አንድን ሰው መርምረሽ ላይክ ውጤቱን እንደምታሳዩ ሁሉ እኛም ያለውበትን ተማሪ ያለበትን ችግር ፐርሰናሊ የቱ ጋ ነው ራይቲንግ አራት ስኪሎች አሉ ቋንቋ ላይ ራይቲንግ ሪዲንግ ሊስኒንግ እና ስፒኪንግ ናቸው። ስለዚህ ብዙ ሰዎች የመስማት ክህሎታቸው ጥሩ ሆኖ ኢንፑት ስኪሏቸው ጥሩ ሆኖ አውትፑት ላይ ሲቸገሩ መመለስ ግን ይቸገራቸዋል። መመለስ ላይ ደግሞ ችግር ሊያጋጥማቸው ይችላል እና ያንን ከሁሉም ሰው ይለያያል ሰው ከሰው ይለያያል። አንዳንዱ የሆነ ስኪል ላይ ጥሩ ይሆናል አንዱ ደግሞ በሆነ ነገር ላይ ደከም ይላል። ስለዚህ እቺ ፐርሰናል የምትለዋን ነገር ወስደን አንድን ሰው ላይ የመስራት ያንን ነገር የማሻሻል ስለዚህ በደንብ አንድን ተማሪ አውቃችሁ ለብቻው ነው የምታስተምሩት ማለት ነው? አዎ። በጣም አሪፍ። ምን ቋንቋዎች ነው የምትሰጡት አሁን እዚህ VVIP? ዓለም የሚጠቀምባቸው ቋንቋዎች እንደ French, Chinese, Arabic, Germany እና ሌሎች ቋንቋዎችን እናስተምራለን። በዋነኝነት ግን ኢንተርናሽናል ላንጉጅ የሆነውን እንግሊዘኛ ላይ ነው ትኩረት የምናደርገው። ስለዚህ በጣም ብዙ ቋንቋዎች አላችሁ ማለት ነው አማራጭ። በጣም አሪፍ። እስኪ አሁን ለምሳሌ እዚህ አንድ ተማሪ መጥቶ አንደኛ ምንድነው የሚጠበቅበት እዚህ ትምህርት ቤት ለመማር? ሁለተኛ ደግሞ በሳምንት ስንት ቀን ነው ኮርሱ የሚሰጠው? እንዴት ነው ሂደቱን እስኪ በደንብ ታብራራለን? እሺ፣ ቅድም እንደገለጽኩልሽ እንግዲህ አንድ ተማሪ ገና መጀመሪያ ሲጀምር ያለበትን ሌቭል ማየት ይኖርብናል። ተማሪው የቱ ጋ ነው ገዛ የሚያስፈልገው የሚለው ቋንቋውንም የፈለገው ለምን አይነት ፐርፐዝ ነው? በተለያዩ ለኢንተርቪው ሊሆን ይችላል፣ ለተለያዩ ፕሬዘንቴሽኖች ሊሆን ይችላል። ቋንቋን አስ ሾርት ክራሽ ኮርስ እንሰጣለን ለሆነ ጉዳይ ማለትም ለኢንተርቪው ለተለያዩ ፕሪፓሬሽኖች ለተለያዩ ስኮላርሺፕ ኤግዛሞች እናዘጋጃለን በተጨማሪ ማለት ነው። እና ትሬኒንጉ የሚሰጠው ፉል ትሬኒንግ እና ነን ሾርት ክራሽ ኮርስ በሚል እንከፍላቸዋለን አጫጭር ኮርሶችን እና በተጨማሪም ቋንቋው ላይ እስከ አድቫንስድ ደረጃ የምንሰጠው። አዎ፣ ጀማሪ ተማሪዎችን ቢግነር ነው የምንለው። ከዛ ኤሌመንትሪ የሚባል ሌቭል አለ። አንድ ተማሪ ኤሌመንትሪ ሲጨርስ ወደ ፕሪ ኢንተርሚዲየት ይገባል። ከዛ ኢንተርሚዲየት፣ አፐር ኢንተርሚዲየት እስከ አድቫንስድ ድረስ ኮርሱ ይሰጣል ማለት ነው። ስለዚህ ይሄ የሚታወቀው ምንድነው ሶፍትዌር አለን። በዛ ሶፍትዌር አማካኝነት ተማሪው የትኛውን ላይ ሌቭል ላይ እንዳለ በኮምፒውተር ቼክ ካደረግነው በኋላ አው ፈተና አለ፣ መግቢያ ፈተና አለ። በዛ መሰረት ቼክ አፑን ከወሰደ በኋላ ተማሪው ጀማሪ እንኳን ከሆነ ከጀማሪ እንዲጀምር ከጀማሪ ጀምሮ ምን ያህል ጊዜ ይፈጅበታል፣ ምን ያህል ክፍያ ያስከፍላል ለኮርሱ የሚሉትን ነገሮች ከዛው ከውጤቱ ተነስተን ነው ማለት ነው። ዋጋ የምታወጡት ምን ያክል ጊዜ እንደሚፈጅበትም የምታረጋግጡት ማለት ነው። ዲቴል ታያላችሁ ስለተማሪው ማለት ነው። በደንብ አው። እስኪ በወር ወይም ደግሞ በስድስት ወር በሶስት ወር ከሆነ ክፍያው እንዴት ነው አከፋፈሉን? እሱ እንደሆነ ያው ለጀማሪ ተማሪዎች አሁን የተዘጋጀው ፓኬጅ ጥቅል ፓኬጁ 60 ሰዓት ይፈልጋል። 60 ሰዓት። አው ከቢግነርስ ከአድቫንስድ ለመድረስ አትሊስት 60 ሰዓት እንደ ተማሪው ፐርፎርማንስ የተወሰኑ የሰዓት ጭማሪዎች ሊኖሩ ይችላሉ። አንዳንድ ተማሪዎች እስከ 72 ሰዓት እንጠቀማለን። ያቀባበሉ ሁኔታቸው በ72 ሰዓቱ 3000 ብር ማለት ነው። 3000 ብር ማለት ነው በ12 ሰዓቱ ወራዊ ሲሆን በ60 ሰዓት ሲሆን ፓኬጁ ዋጋው ሰዓቱ እየጨመረ ሲመጣ ዋጋው ይቀንሳል። 12000 ብር ነው የሚሆነው ለጠቅላላው ኮርሱ ማለት ነው። በአንዴ ሲከፍሉ ይቀንሳል ማለት ነው? በአንዴ ሲከፍሉ ይቀንሳል። ልክ 12 ሰዓት ሲሆን 3000፣ 20 ሰዓት ሲሆን 5000፣ 36 ሰዓት ሲሆን 8000፣ 60 ሰዓት ሲሆን 12000 ይሆናል ማለት ነው። ከዛ ቀጥሎ ደግሞ ፕሪ ኢንተርሚዲየት እና ኢንተርሚዲየት ኮርሶችን እኛ መካከለኛ ኮርስ የምንላቸው ላይ ያለ ተማሪ ከቢግነር ከፍ ያለ ተማሪ አድቫንስድ ድረስ ሙሉ ኮርሱን ለመጨረስ
36 ሰዓት ይፈልጋል ለዚህ ደግሞ 8000 ብር ይሆናል እናስከፍለው ማለት ነው ሌላ አድቫንስድ ኮርስ ምን ላቸው አፐር ኢንተርሚዲየት እና ራሱ አድቫንስድ አንዳንድ የሚያስፈልጉ ነገሮች እንዲማሩ ሞር አክሰንት ላይ ነው እናሰራቸው የተለያዩ ፎኔቲኮችን የሚማሩ ጥሩ ነው በደንብ ፍሬንት በደንብ ለመሆን የሚማሩ ተማሪዎች ደግሞ እንዳቀባበላቸው 20 ሰዓትን እና 12 ሰዓትን መጠቀም ይችላሉ ማለት ነው 20 ሰዓት ሲሆን 5000 ብር ነው የሚሆነው ክፍያው 12 ሰዓት ሚገዙ ከሆነ ደግሞ በ3000 ብር እነኚህ እንትኖች መጨረስ ይችላሉ ማለት ነው እሺ ይሄ እንግዲህ የቋንቋ ክላስ ነው አዎ እነኚህ ናቸው ክላሶቻችን ያው እንግዲህ ለተለያዩ ለተማሪዎች እንዲያግዝ ለአንድ ተማሪ አንድ ኮምፒውተር ተቀማለን ማለት ነው ቀደም እንዳልኩሽ ሌቭላቸውን ቼክ በማድረግ ነው የምንጀምረው ሌቭል ቴስት አለው አንድ ተማሪ መረጃ ወስዶ ከመጣ በኋላ ሌቭላቸውን በሶፍትዌር አለን ያን በመጠቀም ያሉበትን ሌቭል እንለያለን ማለት ነው ፈተናው እነዚህ ነው የሚወስዱት ማለት ነው እዚህ ነው ስለታው ፈተናው እነዚህ ይወስዳሉ በየክላሱ ማለት ነው ስለዚህ ለፐርሰናል ተማሪዎችና ለሚኒ ግሩፕ እስከ አራት ተማሪ ድረስ እንደስተናግዶ ነው የተዘጋጁ ክላሶች ናቸው ማለት ነው ስለዚህ የሳውንድ ፕሩፍ ናቸው በተለያዩ ድምጾች አንድ ተማሪ አንድ ተማሪ አሁን ዳይረክሽን በሚበዛ አይነት መንገድ ያዘጋጀ ነው በጣም አሪፍ እሺ እሺ እንግዲህ እዚህ መጥቶ መማር ለሚፈልግ ተማሪ ምናልባት የፋይናንሻል ችግር ካለበት ወይም ደግሞ ትንሽ ተወደደበት ዋጋው በግሩፕ ቢመጣ የመቀነስ ነገር አላችሁ ወይ አዎ አለን ምንድነው ዋጋ ላይ መክፈል ለማይችሉ ተማሪዎች እስከ ማስረጃ ካመጡ ሙሉ ስኮላርሺፕ ነፃ የትምህርት ድሎችን እንሰጣለን ከዛ በተጨማሪ ደግሞ ሁለት እስከ አራት ተማሪዎች አንድ ላይ ያደረግን ከዛ በላይ ተማሪዎችን አንቀበል ማስ ክላስ እስከ አራት ተማሪዎች ግን አንድ ላይ ያገናኛል ለክትትልም እንዲመቸን በዛ መንገድ እናስተምራለን ያም ግን ሌቭላቸውን ቼክ አድርገን ተመሳሳይ ሌቭል መሆናቸውን አይተን ነው እናስተምረው ለውጡ ላይ አው በደንብ የተሻለ ነገር ለመፍጠርና ለማስተማሩ አመቺ በሆነ መንገድ እንዲሆንና ለተማሪው ውጤት እንዲያመጣ ማለት ነው በዚህ መሰረት እንግዲህ ሁለት ተማሪዎች አንድ ክፍል ውስጥ ሆነው ሲማሩ ቀደም ለፐርሰናል ተማሪ 3000 ብር የነበረ 12 ክሬዲት አወሩ ያ ሲሆን አሁን የሚከፍሉት 2000 ብር ይሆናል ማለት ነው ይቀንሳል ማለት ነው 3 4 ይሆኑ ሲሄዱ አዎ አራስ ከአራት ተማሪዎች ሲሆኑ እስከ 1000 ብር ቅናሽ ማለት ነው ወር እስከ 1000 ብር ድረስ ቅናሽ ስለዚህ ማንንም ባቅሙ መማር እንዲችል የመማር ፍላጎቱ ኖሮት ግን በገንዘብና ፋይናንሻል ችግር ካለ በዚህ መንገድ አማራጮችን መጠቀም ይችላሉ ማለት ነው በጣም አሪፍ ከኢንተርናሽናል ቋንቋዎች ውጪ ደግሞ አማርኛና ሌሎች አገርኛ ቋንቋዎችን እንደምታስተምር አቃለሁ እስኪ ስለነሱ ደግሞ ንገረኝ አዎ እነሱ እንደውም እንደተጨማሪ ኮርሶች እኛ ጋር ለምሳሌ እንግሊዘኛ ወይም ፍሬንች አረቢክ ሌሎች ቋንቋዎችን ለሚማር ተማሪና ተጨማሪ ኦሮምኛን አፋን ኦሮሞን ወይም ደግሞ አማርኛን ቋንቋ መማር ለሚፈልጉ ተማሪዎች እነሱን በነፃ ነው እናስተምረው ለሀገር ውስጥ ቋንቋዎች አናስከፍልም ማለት ነው በነፃ ሌሎች ቋንቋዎች ሲማሩ ይሄኛው በነፃ አዎ ሌሎች ቋንቋዎችን እየተማሩ ሲሆን ማለት ነው ሌላ ደግሞ ኮምፒውተር ቤዚክ እና አድቫንስድ ኮርሶችን እናስተምራለን የተለያዩ ሶፍትዌሮችን የተለያዩ ኢንጂነሪንግ ሶፍትዌሮችን ጨምሮ እናስተምራለን በኮምፒውተር ቢሆን ማለት ነው እነሱንም ኮምፒውተር እየተማራን ተማሪ ሌላ ሀገር ውስጥ ቋንቋ ቢማር ለዛኛው ክፍያ አዎ ክፍያ አንቀበልም ማለት ነው ሌላ ቅርንጫፍ ካላችሁ እሱን ብትነግረን አሁን ላይ እንደ ሜን ኦፊስ የምንጠቀመው 22 ዚናዝሬት ህንጻ 3ኛ ፎቅ ላይ ያለው ነው ሌላ ወደ ቦሌ አራብሳ ብሎክ 100 በጀርባ አንደኛ ላይ ብራንች አለን በተጨማሪም ለቡ ሳራ ህንጻ 4ኛ ፎቅ ሌላ ብራንች አለን ማለት ነው በጣም አሪፍ ስልክ ቁጥራችሁንም ስክሪን ላይ ማስቀመጣችን አይቀርም ተመልካች ከፈለጋችሁ እናመሰግናለን ስለነገርከን መረጃ እሺ እኔም አመሰግናለሁ እሺ ተመልካቾቼ የዛሬ ቪዲዮ እንዳያችሁት ይመስል ነበር አዲስ አበባ ላይ የተለያዩ ኢንተርናሽናልና አገረኛ ቋንቋዎችን በስንት ብር መማር እንደምትችሉ የት የት እንደምትማሩ በደንብ መረጃ እንደሰጠናችሁ አስባለሁ እንደዚህ አይነት ቪዲዮዎች በሚለቀቅ ሰዓት ወደ እናንተ ቶሎ እንዲደርስ ላይክ ሰብስክራይብ እና ሼር ማድረጋችሁን እንዳትረሱ ሀሳብ አስተያየቶን ኮሜንት ላይ አስቀምጡልኝ ቻው